ተናስተልን ወደ ኢትዮጵያን ኤርትራውያን እንደምሰነበታችሁ ዛሬ አዳዲስ መረጃዎችን ይዤ ቀርብ ያለው በዋናነት በቲፒኤልኤፍ ቃላቀባይ በኩል የተሰጠው መግለጫ ተከትሎ ቲፒኤልኤፍ በሁለቱም በኩል ጦርነት ለመጀመር መዘጋጀቱን እንዲሁም የግንባሮቹን ለይቶ መሪዎች መመደቡን መረጃዎች ወጥተዋል። ትላንትና እንግዲህ በሰፊው ያሽባሪውን ቃላቀባይ ቃለብልስ ተከታተላችኋል። አካላዊ ገጽታው በጣም ድንጋጤ ያለበት ይመስላል። በንጽጽር በጣም በደከመ ድምጽ በጣም በተረበሸ ድምጽ ነው በዛ ለዝብ ባለ አነጋገር ነው ከለመድነው ውጪ። ነገር ግን ኦፊሻሊ የታክስ ማቆም ስምምነቱ ፈርሷል ብለዋል። ስለዚህ ጦርነት ዛሬ ይሁን ነገ አናቅም እንጂ ቴክኒካሊ ብሎ የነገረው ነገር ትንኮሳ ተፈጽሟል አለ እንጂ ጦርነት ለመዘጋጀት ለመክፈት እርምጃ ለመውሰድ መዘጋጀታቸው ነው የሚያሳየው። ይሄ ከሁለት ዓመት በፊትም ጦርነት ከመጀመራቸው በፊት ያደርጉት የነበረው እንደሆነ መንግስትም ገልጿል። ጌታቸው ረዳ መግለጫ ከሰጠ በኋላ ወይዘሪት ከሁለት አንዱን ጥሩ ብላለች። ለነገሩ እሷ ብለኔ ሲዩምም መግለጫ ሰጣለች። በተለይ በፈረንጅኛ ቋንቋ ነው መግለጫውን የሰጠችው፣ እሱ ማብራሪያውን የሰጠችው። እሷም እንግዲህ የህወሓት ትንኮሳን መንግስት እንደሚከታተል ነው። ይህን ተከትሎ ከመንግስት በኩልም የወጡ መረጃዎች አሉ፣ እሱንም አቀርብላችኋለሁ። ህወሓት በኤርትራን በኩል በሁለት ግንባር ዝግጅት እያደረገ እንደሆነ እሱም ላይ መረጃ ወጥቷል፣ እሱንም አጋራችኋለሁ። ከዛ በፊት ግን አንድ ገራሚ መረጃ ቢቢሲ አሁን ይዞት ወጥቶ ነው ያየሁት። በጣም አስገራሚ መረጃ ነው። እንደው በህልም በቅዠት ብዙ ነገር እንደምደረግ አቃለሁ፣ ለእኔ ግን የመጀመሪያ ይመስለኛል። ጋና ውስጥ የተፈጸመ ነገር ነው። ጎልማሳ ሰው ነው፣ ገበሬ ነው። በእንቅልፍ ልቡ መራቢያ አካሉን ቆርጦ ለከፍተኛ ጉዳት እንደተዳረገ የሚገልጸው እንግዲህ መራቢያ አካሉን ቆርጦ ለከፍተኛ ጉዳት ደርሷል ነው። በህልም ነው በህልም እንዴት ቆረጠ የምለውን መረጃ ለጥፈውት ነው ያየሁት በቢቢሲ አማርኛው። ጋናዊ አርሶ አደር ጎልማሳ ተኝቶ ሳለ መራቢያ አካሉን ከቆረጠ በኋላ እጅግ ከፍተኛ ጉዳት ደርሶት በሆስፒታል እንዳለም ነው የተነገረው። ይህ ጎልማሳ የ47 ዓመት ዕድሜ ጎልማሳ ነው። በእንቅልፍ ልቡ ራሱን ከቆረጠ በኋላ ነው በወንድ የዘር ፍሬውና እንዲሁም ብልቱ ላይ እጅግ ከፍተኛ ጉዳት መድረሱን ያወቀው። ኮቪ አታ ይባላል አርሶ አደሩ። ለቢቢሲ ነው ይህን መረጃ የሰጠው፣ ራሱ ነው የሰጠው። መራቢያ አካሉን የቆረጠው በህልሙ ስጋ ሲቆርጥ ካየ በኋላ ነው። እንደው የስጋ አምሮት ጠንክሮ መሆን አለበት ወይም አናቅም። እንግዲህ ስጋ በህልሙ እየቆረጠ ነው ይሄ አደጋ እየደረሰበት። ብዙዎቻችን በህልማችን ብዙ ነገር እናደርጋለን፣ ግን ይሄ በጣም እንግዳ ነገር ይመስለኛል። ክሬዚ ነገር የሰማችሁ ካለ ነው በኮሜንት ብትጽፉ ደስ ይለኛል። ስለማያ አንዳንዱ ኮሜንት እንደዚህ በህልም እናንተም ያደረጋችሁ የሚያስቅ ወይም ሌላ ሰው ያደረገውን ብትጽፉልኝ ደስ ይለኛል። እንዴት እንደቆረጠ ስናገር ወንበር ላይ እንደተቀመጥኩ ኃይለኛ እንቅልፍ ወሰደኝ ይላል። በህልሜ ፊት ለፊቴ የነበረው ስጋ ስቆርጥ አየው በማለት ይናገራል። አርሶ አደሩ በህልሙ ስጋ ስቆርጥ ይመለከት እንጂ በእውነታው ግን የቆረጠው መራቢያ አካሉን ነበረ ይላል መረጃው። እንደዚህ ይላል፣ ቢላዋን አንስቼ እንዴት እንደቆረጥኩት አላውቅም ይላል። ግራ ተጋብቻለሁ የሚለው ጉዳቱ ከደረሰበት በኋላም የድረሱልኝ ጩኸትና እሪታ ካሰማ በኋላ ሁሉም ጎረቤቶች ተሰብስበው እንደመጡ ይናገራል። ሁለት ጎረቤቶች ከአታ መኖሪያ ቤት ዘልቀው ሲገቡ አርሶ አደሩ በአንድ ክፍል ውስጥ ብቻውን ወድቆ በደም ተዘፍቆ ነው ያገኙት። በጋና ትልቅ ከሚባሉ ሆስፒታሎች መካከል አንዱ በሆነው ኮምፍ አኖኪ ሆስፒታል ሕክምና እየተደረገለት እንደሆነ ነው አርሶ አደሩ የገለጸው። ሐኪሞቹ ለሕክምና የሚያስፈልገውን የውጭ የገንዘብ ልክ ለማግኘት ስለማይችል ያ እርዳታ እንዲደርስለት እየተማጸነ ያለው። ይሄ የሆነው ከሁለት ሳምንት በፊት ነው ጉዳቱ ያጋጠመው። አሁን ላይ መርፌና ፈሳሽ ነገር ብቻ ነው እየሰጡኝ ያሉት። ቀዶ ሕክምና ማድረግ አለብኝ፣ የሕክምና ወጪ ለመሸፈን ገንዘብ እያሰባሰብኩኝ ነው፣ እርዳታ እንፈልጋለሁ ስል ነው ለቢቢሲ የተናገረው። እንግዲህ ከእንደዚህ አይነት ክፉ ቅዠት ይጠብቃቸው፣ ክፉ ህልም ይጠብቃቸው። ገራሚ ዜና ሆኖ ስላገኘሁት ነው።
ምናልባት አሁን ወደ ዋናው መረጃ ከመግባት በፊት የአማራ ክልል ሰላምና ጸጥታ ቢሮ መግለጫ አውጥቷል። በአማራ ክልል ህግ የማስከበሩ ስራ መደበኛ የሆነ መንግስት ስራዎችና የህዝቡን ማህበራዊ እንቅስቃሴ ተቋማዊ አድርጎ በተረጋጋ መንገድ ለመምራት የሚያስችል ነባራዊ ሁኔታ ፈጥር ያለው ብሏል የአማራ ክልል ሰላምና ጸጥታ ቢሮ። የቢሮው የህዝብ ግንኙነት ኃላፊ አቶ እንግዳው ናቸው ለኢቢሲ ሳይበር ሚዲያ የገለጹት። ይህንን መደበኛ ስራ ያለምንም የጸጥታ ስጋት መሰራት የምችልበት መልካም አጋጣሚ ፈጥረናል ነው ያሉት። በመደበኛ አደረጃጀት ውስጥ የነበሩ ኃይሎችንም የማዋያ ስራ መስራቱን ነው የገለጹት። በዚህ ውይይት ትምህርት የወሰዱ መለቀቃቸውን፣ እምቢ ያሉ ደግሞ መታሰራቸውን፣ በሰሜኑ አቅጣጫ ትንሽ ስጋት እንዳለ ነገር ግን የተሽከርካሪ የስራ የንግድ እንቅስቃሴ ወደ መደበኛ መንገድ መመለሱንም ተናግሯል። እንግዲህ በየቱም አካባቢ ያለ ህዝባችን በነጻነት ወደ መደበኛ ስራ መመለስ በጎ ተግባር ነው። ይሄ እንዲቀጥል እንመኛለን። ወደ ዋናው ከመግባት በፊት አሁንም የመጨረሻ መረጃ አድርጌ የማቀርበው የኢትዮጵያ ፕሬስ ድርጅት እንደ ርዕሰ አንቀጽ ይዞ ወጥቷል። የርዕሰ አንቀጹ የትግራይ ህዝብን አድሬስ የሚያደርግ ነው። የትግራይ ህዝብ በእንቢተኝነት ትውልዱን ከእልቂት ሊታደግ ይገባል ይላል። እንግዲህ ከጦርነት ቀናት ቀደም ብሎ የወጣ መማጸኛ ነው ተብሎ ሊወሰድ ይችላል። የትግራይ ህዝብ እንደ የተኛውም የሀገሪቱ ህዝብ የራሱን እጣ ፈንታ በራሱ የመወሰን ፍጥረታዊም ሆነ ፖለቲካዊ መብት አለው ይላል መግለጫው። ይህንን መብቱን ለማስከበር የማንንም ሞግዚትነት የማይፈልግ ለዘመናት የዳበረ መንፈሳዊ፣ ማህበራዊ፣ ባህላዊና ፖለቲካዊ እሴቶች ባለቤትም ነው ይላል። በሀገረ መንግስት ግንባታ ውስጥ ሰፊ ድርሻ ያለው ሀገርን ከውጭ ጠላት በመከላከልም ተጋድሎ ውስጥ ጎልቶ የሚጠቀስ በኢትዮጵያዊ እሴቶችና በኢትዮጵያዊ እሴቶች የተገነባ ለፍትህና ነጻነት ቀናኢ፣ በኢትዮጵያነቱ ተደራድሮ የማያውቅ በኢትዮጵያነቱም ኩሩ የሆነ ህዝብ ነው ይላል መግለጫው። ለፍትህና ለነጻነት ካለው ቀናነት የተነሳ ባለፉት 5-10 ዓመታት ራሱን ከፍ ላሉ ችግሮች ባጋለጡ ታሪካዊ ክስተቶች ውስጥ ለማለፍም የተገደደ ህዝብ ነው ይላል። በዚህም የከፈለውም ሆነ እየከፈለ ያለው ዋጋ በህዝቡ የቅርብ ሆነ የሩቅ ጊዜ ታሪክ ውስጥ አቻ ሊገኝለት የሚችል አይደለም ይላል ርዕሰ አንቀጹ። የህዝቡን የለውጥ የፍትህና የነጻነት መሻት መሰረት አድርጎ በአዲስ አበባ ተጸንሶ በደደቢት በረሃዎች የተወለደው አሸባሪው ህወሓት የህዝቡን መሻት የፖለቲካ ማቆመሪያ የእድል ካርድ አድርጎ በመጠቀም የትግራይን ህዝብ በነጻነት ትግል ስም ከፍ ያለ ያልተገባ ዋጋ እንዲከፍል አድርጎታል። እንግዲህ ድርድሩ አፈር ውሃ እንደበላው አንዱም ይሄ አጠቃቀስ አሸባሪ ህወሓት ነው የሚለው ከትውልድ ከመሰረቱ እስከ እድገቱ ያለውን ነው። ስለዚህ የሰላም ድርድር ምናምን ቻው ተባብሏል። እንግዲህ የቀረው መቦቃቀስ ብቻ ነው። መረጃው ይቀጥላል። እንደዚህም እያለ ቡድኑ በተሳሳተ የትግል ስትራቴጂ በሺዎች የሚቆጠሩ የትግራይ ወጣቶችን ለህልፈት፣ በመቶ ሺዎች የሚቆጠሩትን ለአካል ጉዳት ጎደሎነት ዳርጓል ይላል። የትግራይ እናቶች ልብ በሀዘን እንዲሰበር ከማድረግ አልፎ ቀጣይ ተስፋቸው በጽልመት የተጋረደ እንዲሆን ያለ ጧሪ፣ ያለ ቀባሪ፣ ያለ አይዞሽ ባይ እንዲቀሩም አድርጓል ይላል። ብዙ ከተባለለት የነጻነት ትግል ማግስት የትግራይ እናቶች ከመርዶ ውጪ ያተረፉት አልነበረም። ብዙ የተዘመረለት ፍትህና ነጻነትም በትግሉ ወቅት ብዙ ዋጋ ለከፈሉት እንኳን ባዕድ ሆኖ ሀገርና ህዝብ ለአዲስ አምባገነናዊ ስርዓት ለተዳረጉበት ታሪካዊ ክስተትም ምንጭ ሆኗል ይላል መግለጫው። የትግራይ ህዝብ እንደ ህዝብ በብዙ ተስፋ ለትግሉ ከፍ ያለ መስዋዕትነት ቢከፍልም በስርዓት ደረጃ እንደ አዲስ የበቀለው የህወሓት አምባገነናዊ ስርዓት ሰለባ ሆኗል ይላል። የራሱን እጣ ፈንታ በራሱ የመወሰን ፍጥረታዊም ሆነ ፖለቲካዊ መብት ተነፍጎ በቡድን እስትንፋስ እንዲኖር ተደርጓል በማለት ይዘልቃል። በገዛ ልጆቹ የመስዋዕትነት ደም ነፃነቱ ተነፍጎ ለነፃነት ባይተዋር የሆነበትን ኑሮ እንዲኖርም ተገዷል ይላል መግለጫው። በራሱ ስለ ራሱ እጣ ፈንታ ማሰብ የማይችል እስኪመስል ከሃይማኖታዊ ማህበራዊና ባህላዊ እሴቶች ባፈነገጠ መልኩ ህይወትን እንዲመራም ተደርጓል ይላል። በዚህም እያስተናገደ ያለው ማህበራዊ ምስቅልቅል ከአቅሙ በላይ ሆነዋል ይላል መግለጫው። ወደ መጨረሻው እየተጠጋ በልጆቹ አስተዳደግም ሆነ ቀጣይ ህይወት ላይ እንደ ቤተሰብ የመወሰን ፍጥረታዊ አቅሙን ተነጥቆ ልጆቹ የሽብር ቡድን የአመፅ ዕቃ እንደሆኑም ተደርገዋል። የህዝቡን ነገዎች ሊዋጁ ለማይችሉ ያረጁ ያፈጁ ቆሞ ቀር አስተሳሰቦች አቅም መግዣ ሸቀጥም ሆነዋል የትግራይ ልጆች ይላል።
ለዚህም በልጆቻቸው ምክንያት ቁምስቅላቸውን የሚያዩ የትግራይ ወላጆች ተጨባጭ ማሳያ ናቸው ይላል። ይሁሉ በነጻነት ስም በትግራይ ህዝብ ላይ የተጫነ ቀንበር ሊሰበር የሚችለው በከንቱና ተራ ፕሮፓጋንዳ ተወናብዶ በራሱ እና በትውልዱ ላይ የቡድን ቀንበር የጫነው ራሱ የትግራይ ህዝብ ነቅቶ የችግሩን ባለቤት አውቆ በቃስል ብቻ ነው ይላል። ለዚህ ደግሞ ሊፈጥን ጊዜ ላይ አባክን ይገባል በማለት ነው ጥያቄም ያቀርበው። አሁን ላይ ቡድኑ በትግራይ ወጣቶች ደም ለአመታት የሰራቸውን ግፎች ለማወራረድ የደበት ያለው የጥፋት መንገድ ከመቸውም ጊዜ በላይ የትግራይ ህዝብ በተለይ ደግሞ የትግራይን ወጣት ሊያስከፍል የሚችለው ዋጋ ለስሌት የሚመች አይሆንም። ለዚህ እውነት ፈጥኖ መንቃትና እንብተኛ መሆን ያስፈልጋል። የትግራይ ህዝብ ከህወሓት ፖለቲከኞች ተራ ዲስኩር፣ ከአክቲቪስቶች ሆይ ሆይታ፣ ከካድሬዎች ጫጫታ ወጥቶ አሁናዊ እውነታውን ከትናንት የቡድን ታሪክ ጋር በማነጻጸር በህዝባዊ እንብተኝነት ትውልዱን ከልቂት ሊታደግ ልጆቹን ብዙ ዋጋ ከፍሎ ያለፉበትን ነጻነቱን በእጁ ሊያስገባ ይገባል ይላል። አዲስ ዘመን ጋዜጣ ላይ ነው የወጣው የነሐሴ 13 ቀን 2014 ዓ.ም። ይሄ የመንግስት ጋዜጣ ነው፣ እለታዊ ጋዜጣ ነው። ስለዚህ መንግስት ከጦርነት በፊት እርምጃ መውሰድ ከመጀመሩ በፊት ከዚህ በፊት እንደለመድነው ለትግራይ ህዝብ ያቀረበው ጥሪ ነው። ወጣት በኃይል ሊያልቅ ነው። መንግስት ተዘጋጅቷል፣ መሳሪያዎች ተዘጋጅተዋል። ጦርነቱ ብዙ ህዝብ የሚያልቅበት ነው። ሰው አሁንም እንግዲህ ስንተኛ ጥሪ እንደሆነ አይታወቅም። የትግራይ ህዝብ ነቅቶ ይህን ጥሪ ያቆማ ተቀብሎ ልጆቹን ይከላከላል ወይስ አሁንም በሚሊዮኖች የድሮን መጫወቻ ስሳ ይሆናሉ? የትግራይ ህዝብ ነው የሚወስነው። እኔ ካለኝ ትረንድ የትግራይ ህዝብ ይህን ሰምቶ መረጃ ለመውሰድ ይህንስ መረጃ በየት ያገኛል የሚባል አይታወቅም። ምናልባት መንግስት ከዚህ በፊት እንደሚያደርገው በፕሌን ወረቀቶችን በበተን ካልሆነ በስተቀረ በየት መልኩ ይሄን ሊሰማ ይችላል ነው። ብዙ ተስፋ የለኝም። ጦርነቱ አይቀሬ ነው የሚመስለው፣ ግን ከጦርነት በፊት የተሰጠ ማስጠንቀቂያ ነው። ቀጣዩ እንግዲህ የሚሆነው እርምጃ መውሰድ ነው። ጦርነቱ በይፋ ተጀምሯል ማለት ይቻላል። በግልጽ እስኪነግሩን ከመጠበቅ ባሻገር ጦርነቱ ስለመጀመሩ ይሄ በቂ ማሳያ ይመስለኛል። የእናንተ ግምት ምንድን ነው? ከዚህ በፊት በቀናት የተገደቡ ጥሪዎች ተላልፈው አንዱም ውጤት አላገኘንም። ጦርነቱ አልተገታም፣ ህወሓትም ሰረንደር አላረገም። ይኸው ጭፍጨፋው ቀጥሏል፣ አገርም ዋጋ እየከፈለች ነው። የትግራይ ህዝብም ይኸው ለማመን የሚከብድ ዋጋ እየከፈለ ነው ያለውና እናንተ ይሄም ጥሪ ተመሳሳይ ውጤት ኖረዋል ነው ወይስ የትግራይ ህዝብ ይህንን ሰምቶ ወጣቶቹን ተከላክሎ ይህንን ያረጀ ክፉ ሰይጣናዊ ቡድን ከጫንቃው አሽቀንጥሮ ይጥላል ብላችሁ ነው የምታስቡት? በእኔ በኩል ተመሳሳይ ነገር ነው ሊሆን የሚችለው። ቲፒኤልኤፍ በበቃኝ እስክደመሰስ ድረስ የትግራይ ህዝብም የሚያርፍ እኛም የምናርፍ አይመስለኝም። ይህን የሚያጠናክር መረጃ ነው ትላንትና የወጣው። እኔም ያገኘሁት መረጃ ህወሓት በአምስት ግንባር ለጦርነት መዘጋጀቱን ነው እየሰማን ያለ ነው። በአምስት ግንባር አስገራሚ የሚያደርገው የአሁኑ አንደኛው ግንባር ሁለቱ ግንባር ከኤርትራ ጋር የሚዋሰን ነው። ከኤርትራ ጋር ሊያደርግ ያዘበው ግጥሚያ ነው፣ ውጊያ ነው። እንግዲህ ስንት ወጣት እንዳዘጋጀ መገመት ይቻላል። የመጀመሪያው ግንባር ወልቃይት ግንባር ነው። አንዱ ዝግጅት አድርጎ በሰፊው እየተዘጋጀ እንዳለ መረጃ ያገኘሁት። ይሄም ግንባር ይመራል ተብሎ ከውስጥ መረጃ እየወጣ ያለው በጀነራል ጻድቃንና በጀነራል ምግበ የሚመራ ግንባር ነው። በጣም የኛ ኃይል ይሄን የወልቃይት ግንባር አመት ሆኖኛል በአካል ሄጄ የማየት እድል ገጥሞኛል። በጣም ጠንካራ የሚባል ግንባር ነው። ቲፒኤልኤፍ ሞክሮት ያልቻለ ግንባር ነው። የመጀመሪያ ጥቃትም የከፈተበት ግንባር ነው። ባይዘ የወልቃይት ግንባር ከሰሜን እዞች አንዱ ያለበት ነውና ያን ግንባር ሞክሮ ሲያቅተው ነው ወደ መሀል ሀገር መጥቶ እስከ አዲስ አበባ ጫፍ ድረስ የመጣው። ቲፒኤልኤፍ በጣም የሚፈልገው ግንባር ይሄ ነው። ይሄ ግንባር ወልቃይትን ተቆጣጥሮ ወደ ሱዳን መንገድ ማግኛም ነው። እንደምታወቀው በጣም ለም መሬትም ነው። ያን በጣም የሚቆጭበትም ነው። ኦፍኮርስ ትልቅ የትግል ሜዳ እንደሚሆን ይታወቃል። ለዛም ይመስለኛል ከፍተኛ ዝግጅት እያደረገ ያለው። እንዲሁም ደግሞ አሉኝ የሚላቸውን የቀድሞ የኢታማጆር ሹም የነበረውን ከሃዲ ጀነራል ጻድቃንና እንዲሁም ከፍተኛ አመራር የነበረውን ከሃዲ ጀነራል ምግባይ ይህን እንድመራ እንዳዘጋጀ መረጃ ይወጣ ያለው። በዚህ አጋጣሚ ከሃዲ ከሆነ ጀነራል ብሎ መጥራት ተገቢ ነው? እኔ መረጃው የደረሰኝ ጀነራል ነው። እኔ በአገሪቱ ያን የጀነራልነት ስም ለምን እንደማያነሱ አላውቅም።
መረጃው የለኝም ቴክኒካሊ ወትድርና ወቀት የለኝም ይሄ አንድ ከተሰጠ ቋሚ ስም ነው ማለት ነው አንድ ሰው ጀነራል ከተባለ ብክድም ሀገር ቢከዳም ጀነራል ሆኖ ነው የሚከተለው እስቲ እሱ ላይ በተለይ ኤርትራውያን ብዙ በዚህ ልምድ ያላችሁ ስላላችሁ እዚህ ቤት ውስጥ ይቻላል ወይ ይፈቀዳል ወይ ጀነራል ቱርማንስ እኔ አሁን ጀነራል ጻድቃን ሳይሆን አሸባሪው ጻድቃን ቢባል ጀነራል ምግበይ ሳይሆን አሸባሪው ምግበይ የገዛ ሀገሩን የሚወጋ ጀነራል በጣም ነውር ነው በገዛ ሀገር ጀነራልነቱን ያገኘው ከኢትዮጵያ መልሶ የሚዋጋው ኢትዮጵያ መሆኑ ሰው የመጀመሪያው ግንባር ወልቃይት ግንባር ይሄ በእኛም በኩል ከፍተኛ ዝግጅት እንኳን ዛሬ ያኔ በጦርነት መሃል ሆኖም ያልተነቃነቀ ግንባር ነው እዛም ያለው ሰራዊት በጣም ቆፍጣን ያለ ነው ምናልባት ድሉ ያገኛችሁ ይሄዳችሁ እንታያላችሁ ጅግ የገነገነ ከፍተኛ ትጥቅ ያለው ሲንቅ ያለው በጦርነቱም ያነሳሳ ያልተነካ ያልተደፈረ ግንባር ነው ተስፋ አደርጋለሁ በዚህ ግንባር ላይ ጀነራል ጻድቃና ጀነራል ምግበይ የመጀመሪያ ዙር ላይ እንደሚበሉ ሁለተኛው ራያ አላማጣ ቆቦ ግንባር ነው ይባላል እንግዲህ ሁለቱም በአማራ ክልል በኩል ያለ ነው ማለት ነው ራያ አላማጣና ቆቦ ግንባር ነው ራያ አላማጣ ቆቦ ግንባር ላይ በጀነራል አብርሃ ተስፋዬ ምናልባት ድንኩል የሚመራ ነው ይሄም አለ የሚሉት ጀነራል ያስተጠቁት የሚመራው እሱ ነው በአፋር ግንባርም ደግሞ ተዘጋጅቷል አፋር እንግዲህ የምድር ድሮኖች ነው ይባላል አፋርንም እንደገና ሊሞክሩ ነው ልበሉ ነው እንግዲህ የአፋርንም ግንባር በጀነራል ታደሰ ወረደ ነው የሚመራው ሰው ኢትዮጵያን በኢትዮጵያን ለመውጋት ሲያስቡ ሁለት ግንባር ሁለት ክልል ነው የሚያጠቁት የመጀመሪያው ሁለቱ ግንባር ያለው በአማራ ክልል ነው ወልቃይት ራያ አላማጣ ግንባር ወልቃይት በጀነራል ጻድቃንና በጀነራል ምግበይ የሚመራ አላማጣ ቆቦ ራያ በጀነራል አብርሃ የሚመራ ነው በድንኩል አፋርን የሚመራው ደግሞ ጀነራል ታደሰ ወረደ ነው ስለዚህ ሶስቱ ግንባር ታውቋል ሌላው ኤርትራን ለማጥቃት ያሰቡት በሁለት ግንባር ነው የመጀመሪያው ግንባር ሽራሮ እንደሆነ ነው መረጃው የወጣው ሌላኛው ራማ ግንባር ብለው ነው መረጃው የወጣው እዚ ላይ መረጃው በትክክል ግንባሩን የሚመሩት እነማን እንደሆኑ እስኮናልስ አሳን ያልተደረገ በሁለት ግንባር ኤርትራን ለመውጋት እንደተዘጋጁ መረጃ ወጥቷል ሽራሮና ራማ መሪ ለመመደብ ግን አልቻሉም እኔ ዝም ብሎ መረጃውን ያሾልኩ እንጂ በሽራሮም በራማም ግንባር ኤርትራን ይገጥማሉ ብያላም ነው አንደኛ ያላቸውን ጀነራሎች ዋና ዋናውን እዚህ መድበዋል አይደለም ዋና ዋናውን እዚህ መድበው የቀረው ወደዛ ለመወደብ እዚህ የመደቡትን ጻድቃን ምግበይ አብርሃ ወይ ድንኩል ታደሰ ወረደ ተሰብስበው እንኳን አንድ የኤርትራን ግንባር መውረራ ይፈጽማሉ ብዬ አላምንም አያደርጉም ምክንያቱም ፈሪዎች ናቸው ይፈራሉ ይበላሉ ይሄዱ ሰው ከዚህ መረጃ ተነስቼ ኤርትራ ላይ ጦርነት መክፈት አይደፍሩ አይመስላችሁም ትንኮሳ ሊሞክሩ ይችሉ ይሆናል እንጂ ኤርትራ ላይ በሁለቱም ግንባር ጦርነት አይከፍቱ ይሄ ዝም ብሎ ለመቀደድ ካልሆነ በስተቀር አያደርጉትም ቢያደርጉት ደስታ ይወሰን ነው ለተመናቀቅ ቢያደርጉት ደስታ ይወሰን አንደኛ ይሳሳል አይላችሁ ሁለተኛ በኤርትራ በኩል ውጊያ በጀምሩ በጣም በፍጥነት ስለሚያልቁ ይተዋወቃሉ ኤርትራውያን በደንብ ነው የሚያውቋቸው የውጊያ አቅማቸውን ያውቃሉ ዝም ብሎ በማስ መግባት እንጂ ወታደራዊ ጥበብ የላቸውም ቲፒኤልኤፎች ወታደራዊ እውቀት የላቸውም ቲፒኤልኤፎች ያላቸው ተንኮልና ብዙ ህዝብ ማስከተል ነው ሙሉ የፊት ለፊት ውጊያ ላይ ጎበዞች አይደሉም ይሄንን እንኳን በእነዚህ በውዳቂ ጀነራሎች ይቅርና ተቃላ የኢትዮጵያን ሰራዊት ይዘውም ከፍተኛ ዋጋ በመቶ ሺዎች የሚቆጠር ወጣቶቻችንን ያስጨረሱት ትንሽ ነው ብለው የናቋት ኤርትራ ሬሳ በሬሳ ነው ያረጋገጠች ይሄ የጦርነት ጥበብን እንደምጠይቅ አንዱ ማሳያ የቲፒኤልኤፍ ውድቀት ነው በዚህም ከኢትዮጵያ ጋር በነበረው ግጭት እነሱ ራሱ ያመኑት ብቻ 500 ሺህ ወጣት ነው ያለቀው ያመኑትን ብቻ ማለት 500 ሺህ ወጣት 500 ሺህ ስለዚህ እንግዲህ የአሸባሪው ቃል አቀባይ ጌታቸው ረዳ እንግዲህ ትላንት በሰጠው መግለጫ ጦርነቱ እንደሚጀመር ፍንጭ ሰጥቷል ሌላኛው አንዱ የተነገረው ሱዳን ለህዋት ከፍተኛ የጦር መሳሪያ ድጋፍ
ለማድረግ እየተስማማች ነው በይታስገባለች ነው ወልቃይትና ራያን በጣም ይፈልጉት ለዛ ነው ድንበር ለማግኘት እንደነስ ሱዳን ደግሞ በሀገሯ ሳምሪ የተባለው የህዋት ክንፍ አሰልጥና ማዘጋጀቷ መረጃ ወጣል ሳምሪ እንግዲህ ማይካድራ ላይ በአንድ ምሽት ከአንድ ሺህ በላይ አማራ ወንድሞቻችንን ጨፍጭፎ የሄደ ሰው በላ ቡድን ነው ብዙ ጊዜ በቤንሻንጉል ጉሙዝ አርጎ ለመግባት ሙከራ ያደረገ ግን ያልቻለ ነው አሁን ሊመጣ ዝግጅት ላይ ያደረገን ያለው ይመታል አይገባም ለዶት ሲባልም ሱዳን አካባቢ ኢትዮጵያውያን ከዛሬ ከትላንት ከሰዓት ጀምሮ ሙሉ ቀንም እየታፈሱ እንደሆነ መረጃ ወጥቷል ዋናነት እንግዲህ እነዚህ መረጃዎች የሚያመለክቱት ወደ ጦርነት እየተቃረብን እንደሆነ ነው ለማይቀረው ጦርነት መዘጋጀት ጦርነቱን በፍጥነት ለመጨረስ መዘጋጀት ቲፒኤልኤፍን የመጨረሻ ለማድረግ መዘጋጀት የሚከፈለው ዋጋ ከፍሎ ይሄንን ክፉ ኃይል ለአንዴና ለመጨረሻ ጊዜ ደምስሶ ቀጠናውን ሰላማዊ ማድረግ ብቸኛው አማራጭ ነው ቲፒኤልኤፍ የሚማር ቡድን አይደለም እንደምታወቀው ብዙ ብዙ ሞቶም ብዙ ተገለሉም አማራሮቹንም ጭምራትቶ ተመልሶ መማር የማይችል ከስተቱ መማር የማይችል መማር የተሳነው የተዳፈለ ቡድን ነው ሰይጣናዊ ቡድን ነው ምህረት የማይገባው እርቅ ሰላም ድርድር የማይገባው ለሱም ያልተፈጠረ ነውረኛ ቡድን ነው ኢትዮጵያችን ማረፍ አለባት ትግራዋይም ማረፍ አለበት ኤርትራንም ማረፍ አለባቸው እንደ ቀጠና ቀጠና ማረፍ አለበት ይሄን የበረከት ቀጠና የመርገም ያደረገ የሰላም ቀጠናን የጦርነት የሚያደርግ የወንድማማችነትን ቀጠናን የውጊያ የሚያደርግ ይህ የክፋት ሁሉ ምንጭ የክፋት ሁሉ መነሻ ማሳያም የሆነው ህወሓት የሚባል ሽብር ቡድን ላንደም ለመጨረሻም ከምስራቅ አፍሪካ እንዲወገድ ለመከፈል የሚገባን ዋጋ ሁሉ ከፍለን እናስወግድ ይገባናል ተጨማሪ እድል ተጨማሪ ጊዜ ልሰጠው አይገባም የትግራይ ህዝብ ምን ሰምቶ እርምጃ ይወስዳል ብለን እናስባለን ይህም ካልሆነ ኢትዮጵያና ኤርትራ ተባብረን ይህን ኃይል ላንደም ለመጨረሻ ጊዜ እናስወግዳለን ብዬ ተስፋ አደርጋለሁ እኛም ቀሪ ዘመናችንን ልጆቻችንም በመድራቸው በቀጠናቸው በሰላም በርግጥ በብልጽግና ይኖራሉ ብዬ ተስፋ አደርጋለሁ ለዛሬው ያዘጋጀሁት መረጃ ይሄን ይመስል ነበር መረጃዎቹን ከወደዳችሁ ለሌሎች አጋሩ ሐሳብ አስተያየቶቻችሁን ከስር ጻፉ እግዚአብሔር ኢትዮጵያን ኤርትራን ይባርክ ሰላም ድግት ብልጽግና ለቀጠና ሞት ለህወሓት ጤና ይስጥልን